እጅህን ታጠበው። አረ ህዝብ ጮኸ፣ አረ ህዝብ ጮኸ። ጲላጦስ ተነሳ፣ ይዘነው መተን አልገዝተን በሰላሳ። እባክህ እባክህ ጲላጦስ ፍረደን፣ ይሄ ጌታ ነኝ ባይ ወዲያ ስቀልልን። ጲላጦስ አስተዋይ፣ ጲላጦስ መልካም ሰው፣ እስረኛ በበዓል መፍታት የለመደው። ዝቅ አለ ወደ ታች፣ ህዝቡን አደመጠ፣ ጥያቄያቸው ገባው ውስጡ ተጨነቀ። ክሳቸው አልዋጥ አልታኘክ ቢለው፣ ከመፍረዱ በፊት እጆቹን ታጠበው። አይ ብልሃቱ ጲላጦስ ብልጠቱ፣ አይ ህዝብ ጩኸቱ እንዲህ መሰማቱ፣ ጌታን እስኪያሰቅል ነበረ ጉልበቱ። የጲላጦስ ዘመን አይመጣም መልሶ፣ ዘንድሮ የሚሰማ ጩኸት ሳይሆን ለቅሶ። ለቅሶስ መች ይሰማል? እንባ ቁልቁል እንጂ መች ላይ ይፈሳል? ከታች ነው ህዝብ ያለው ጲላጦሱ ከላይ፣ ፎቁ እየጋረደን እንዴት እንተያይ? ኧረ ህዝብ ጮኸ፣ ጲላጦስ ተነሳ፣ ዱላህን ጣልና ለእጅህ መታጠቢያ ንጹህ ውሃ አንሳ። ኧረ ህዝብ ጮኸ፣ ኧረ ህዝብ ጮኸ። እሺ ውድ ተመልካቾቻችን፣ በያላችሁበት የምድር ዳርቻ ሁሉ የእግዚአብሔር ሰላምና ጸጋ ትብዛላችሁ እንላለን። ዛሬ ወደ እናንተ ጋር አንድ እንግዳ ይዤላችሁ መጥቻለሁ። እስቲ እንግዲህ የመጀመሪያ ራስ ለተመልካቾቻችን አስተዋውቂልን። እሺ፣ ማርታ ተስፋዬ ይባላለሁ። ባላ ነኝ የምትል አንድ የግጥም መድብል አሳትሜያለሁ። እንግዲህ አይበቃም። እሺ ማርቴ፣ በመጀመሪያ እዚህ ድረስ ጥሬና ክብሬ ስለመጣሽ በመጀመሪያ ታላቅ ምስጋናዬን ሳላሰማ አላልፍም። እስቲ ማርቲ፣ መጽሐፉ መቼና እንዴት ተጻፈ? ለህዝብ መቼ ነው የደረሰው? እስቲ ስለ መጽሐፉ አንዳንድ ነገሮች ኖሪ። እሺ፣ እኔም ስለጠራኸኝ ስለጋበዝከኝ በጣም አመሰግናለሁ። መጽሐፏ የታተመችው 2012 ህዳር፣ ልክ የዛሬ ዓመት አካባቢ ነው። ግን ያው ስብስብ ግጥሞቼ ናቸው ሶስት አራት ዓመት በፊት ስጽፋቸው የነበሩት ግጥሞችን አሰባስቤ ነው ለህትመት የበቃውና የዛሬ ዓመት ለህዝብ ደርሷል ማለት ነው። በጣም ጥሩ። ግጥም መቼና እንዴት መጽሐፍ እንደጀመርሽ ማወቅ ይቻላል? በነገራችን ላይ መጽሐፍሽን እንደ እድል ሆኖ አግኝቼ ማንበብ እድሉን ገጥሞኛል። በጣም በጣም አቅም እና ጉልበት ያላቸው ግጥሞች እዛ ላይ አግኝቻለሁ። በጣም ደሳስ የሚሉ የረጅም ዓመት ልምድ እንዳለሽ ይናገራሉ መጽሐፍ ይችላሉ ግጥሞችን። እስቲ መቼ ነው የጀመርሽው? ስለ እሱ እናውራ። እሺ፣ አመሰግናለሁ። እንግዲህ ግጥም መጽሐፍ የጀመርኩት ልጅ ሆኜ ነው። ያው ከልጅነት ኤሌመንተሪ ተማሪ ሆኜ በረፍት ሰዓት በሚኒ ሚዲያ እንደዚህ የተለያዩ ግጥሞች ጽሁፎችን አቀርብ ነበር። ትልቅም ሆኜ ሃይስኩልም ኮሌጅም ስማር ግጥሞች እጽፋለሁ። በህይወትም እንዲሁ ስንኖር እንዲሁ በተሰማኝ ቁጥር እጽፋለሁ እና ከልጅነት የጀመርኩት የመጽሐፍ እንትን ነው እስካሁን ያደገው ማለት ነው። በጣም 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 ቆንጆ። እንግዲህ ተመልካቾቻችን ይህንን የግጥም መጽሐፍ ማግኘት ለምትፈልጉ አድራሻውን ከስር እናስቀምጥላችኋለን። የማርቲን አድራሻ ከእሷ በቀጥታ መጽሐፉን ማግኘት የምትችሉ መሆኑን በዚህ አጋጣሚ መግለጽ እወዳለሁ። እስቲ ማርቴ፣ ከመጽሐፉ ላይ አልቃሿን ጥሩልኝ የሚል ግጥም አለና እሱን ግጥም በምስል ኦልሬዲ ሰርተን ጨርሰናል፣ ወደ ኦዲየንሳችን ወደ ተመልካቾቻችን የምናመጣ ይሆናል። እስቲ ስለ ግጥሙ ጭብጥ ሀሳብ በደንብ አንቺ ግለጭልን እስቲ። እሺ፣ ያው ርዕሱ ጥለት ሲመሳቀል ነው የጻፍኩት። አሁን ከቅርብ ዓመታት ወዲህ በኢትዮጵያ ውስጥ ያለው አለመረጋጋት፣ የሰዎች መፈናቀል፣ ያው ሀገር ማለት ሰው ነው። ስለዚህ ሰዎች ሲፈናቀሉ ሲሞቱ የተሰማኝን ስሜት የጻፍኩበት ነው። ስለዚህ ይሄን ግጥም የጻፍኩትኝ አሁን አይደለም፣ ከጥቂት ጊዜያቶች በፊት ነው የጻፍኩት። ግን አሁንም እንዲህ አይነት ስሜቶች ስላሉ አሁን ደግሞ እስቲ በዚህ መልኩ ደግሞ ለህዝብ ብትደርስ ብለን አሰብን። ያው ከአንተ ጋር ተነጋገርን እንጂ በፊት የተጻፈች ብትሆንም ስሜቱ ግን አሁንም የአሁንን ስሜት የሚያንጸባርቅ ስለሆነ በዛ መልኩ ነው የተጻፈው። አዎ። እና ግጥሙ ላይ ያሉ ነገሮች በጣም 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 አሁን እዚህ ስታይም እየተደረገ ያለውን ህመም ነው የሚያጎላው እና
ታይቶሽ ይመስላል እውነት ለመናገር አሁን ያለንበት ሁኔታ ፍልጥው አርጋ መታሳይ በጣም ትራጀዲ የሆነሽ ግጥምናትና ያነሳሳሽ ነገር ማወቅ ይችላልው ይሄን ግጥም ነው መጻፍ ይሄስ ግዜ መጣብለሽ አስበሽ ነበር ይመስላልና አዎ ማለት እንዲህ ነው ለልህ ባልችልም በሰዓቱ ግን የሰዎች መፈናቀል የሰዎች መሞት በተለያየ ቦታ መገደል እንዲህ አይነት ነገሮች ነበሩ ከቅርብ አመታቶች ወዲህ በተለይ የሰማን ነው ያየን ነው ምን ሰማው ዜና ሁሉ ነገር በጣም ያሳዝናልና የግድ ይሄ ወቅት ይመጣል ብዬ ባላስብም ሀዘንን የሚቀሰቅሱ ግዚያቶች ግን ነበሩ ስለዚህ ያንን ስሜቴ ነው የገለጽኩትና አሁን ደግሞ ይሄንን ስሜት ሳየው ይሄን ሁኔታ ሳይ በቀግጥሞ በትክክል ስሜቴን ገልጾልኛል ለኔ እና ያው ጊዜ አይገድበውም ብዬ አስባለሁ እንደ አይነት ሀዘን በተሰማ ቁጥር ስለሀገር የተፈጠረ ነገር ባለ ቁጥር እንደ አይነት ግጥሞችን ታስታውሳለህ በትክክል በትክክል የእውነት ብዕርሽ ይባረክ ነው ምለው በጣም በጣም አቅምና ጉልበት አለው አሁን ያለውን ነገር እያንዳንዱ ነገር ግጥሙ ላይ ለማንሳት ችለሻልና በጣም በዚህ አጋጣሚ ሳላደንቃል አልፈም እሺ ማርቲ አሁን ያለንበት ያገራችን ሁኔታ ባንቺ ስሜት ሲገለጽ እንዴት ነው ለምሳሌ አክል ቀደም ያወራንበት ነበርና ለጦርነት እየተማገዱ ያሉት በጣም ህፃናት ናቸው በጣም ልጆች ናቸው አይደለም መሳሪያ ደብተራቸውን እንኳን በቅጡ መሸከም አቅም የሌላቸው ህፃናት ነው ለጦርነት ሲሰለፉ መታየውና አንቺም የልጅነት ነሽ ልጆችሽ አሉ እስቲ ከዛ አንጻርና ያለው ሁኔታ እስቲ አንቺ ስሜትሽ እንዴት ነው የምንገልጸው ይሄን ነገር ለመናገር ቃላት የለኝ የውስጤን ነገር ለመናገር ምክንያቱም እንደ አንድ ሀገር ዜጋ እንደ እናት ሆኜ ሳስበው የልጆች እኩያ የሚሆኑ ልጆች ናቸው ለጦርነት ጦር ሜዳ የተማገዱ ያሉት ማለት ነው እና ይሄ ነው ብዬ ልነግርህ አልችልም የሚሰማኝን ሀዘን አንድ ቤተሰብ ላይ ያለ ወንድምና ወንድም የሚጣላበት አይነት ስሜት ምን ትለዋለህ ምን ብለህ ትገልጸዋለህ ይሄን ነገር ማለት እግዚአብሔር ብቻ ነው ይሄንን መፍትሄ ሊሰጠን የሚችለው እንጂ በሰው አይምሮም እንዲህ ነው ብዬ ሀዘኑንም ልገልጽልህ አልችልም እግዚአብሔር ብቻ ፈጣሪ ከሰማይ ምህረት ይላክልን ይራራልን ይሄ ነው ምኞቴ እንጂ በጣም የሚያሳዝን ነው ከጦርነቱ በፊትም ያለው በየሀገሩ በየክልሉ የሚሞተው የሚታረደው ሰው በጣም ነው የሚያሳዝነው በጣም በቃ እና እንዲህ ነው ብዬ ልገልጸው አልችልም ቃላት አይገልጸውም ያለውን ነገር ስለዚህ እግዚአብሔር ብቻ ከሰማይ እንግዲህ ምህረት ያምጣልን ለሁላችን ይሄ ነው መናገር የምፈልገው አሜን ማርቲ ሁሉንም ነገር ነክተሽዋል ብዬ አስባለሁኝ እውነት ለመናገር በመጽሐፍ ቅዱስ ውስጥ ካርቦ ለጊዜ በላይ ተጠቅሰ የምትገኝ ሀገር ላይ እየተሰራ ያለውን ግፍ ለመናገር የሚያስችል አንደበቱ የለንም እውነት ለመናገር በህፃን ፊት እናት ታርዳለች በህፃን ፊት አባት ታርዷል ነፍሰ ጡር እናት ሆዷ ተሰንጥቆ ከሆዷ ስር ህፃን ልጅ ወጥቷል የተሰራው ግፍ እንዲህ ለመናገር የሚያስችል አቅም የለንም ግን አሁን ምን መጻደቃለን መጽሐፍ ቅዱስ ላይ ረጅም ጊዜ ተጠቅሰናል እግዚአብሔርን ደግሞ ሌላ ዓለማት ካወቁት በላይ እግዚአብሔርን እናውቀዋለን የምንል እኛ ሀገር ላይ ሰራ ያለው ግፍ ለመናገር አቅሙም ሞራሉም የለንም ግን ይሄንን ነገር ለማስቀረት ሁላችንም በእያለንበት ወደ ልባችን መመለስ ከእግዚአብሔር ጋር ያለንን ቅርኝነት በጣም ማጥበቅ ከሃይማኖታችን ጋር ከሀገራችን ጋር ከባህላችን ጋር ያለው ነገር በጣም ቅርብ ማድረግ ያለብን ይመስለኛል ሌላው የማንበብ ልምዳችን ደካማ ስለሆነ ይመስለኛል አንድ ሰው መጽሐፍ ለመግዛት እውቀቱን ለማስፋት የተሻለ ሰው ለመሆን የሚያደርገው ጥረት እኛ ሀገር ላይ በጣም አነስተኛ ነው መጽሐፍ ከመትገዛና ቢራ ከመትገዛ ይባል ቅድሚያ የሚመርጠው ቢራው ነው ከዛም አንጻር የመጣ ነገር ስለሆነ ብቻ እግዚአብሔር ለላችን ማስተዋሉን ያድለን ሀገራችን ነጻ አድርግልን ማርቲ በመጨረሻ ለሀገራችን መጻይ እድል የሚሰማሽን ስሜት ገልጸሽልን እናልባት ደግሞ ካለሽ በቃልሽ አንድ ግጥም ብለሽልን ብንሰነባበትና ቀጣይ ደግሞ እታች የሚጠብቀን ታላቅ ግጥም አለ እሱን ለተመልካቾቻችን እናደርሳለን አመሰግናለሁ እሺ እኔ ማመሰግናለሁ ያው እኔ ለሀገሬ የምመኘውን ብለህ እኔ ሀገሬ በቀለም ለሚከፍበይ ሰላም ይብዛልሽ ሰላምሽ ይብዛ
ነው የምለው። ልጆችሽ ውለው ይደሩ፣ በሰላም ይውጡ፣ በሰላም ይግቡ። ይህ ነው ምኞቴ ለሀገሬ፣ ለህዝቤ። ከዚህ በላይ የምጨምረው ነገር የለም። ለነገ የምናበረክተው ለልጆቻችን የምናበረክታት ሀገር ሰላም ትሁን። በቃ ይሄ ነው ምኞቴ። አሚን። እውነት እግዚአብሔር ያክብርልኝ። አንድ ግጥም መስማት እንችላለን? በቃልሽ ከያሻቸው። ያው በቅርበት እኔ ማርቲን በደንብ ነው ማውቃት፣ ባለ ሙሉ እውቀት ናት፣ ብዙ ነገር በውስጡ አለ። እስቲ ከዚ ውስጥ በጣም አጭር የምታያትን አንድ በይልን እና እንሰነባበት። እሺ። ለሺ ያስተረፈኝ የምትል አንድ ግጥም ልበልልሽ። ያንተ ነገር ግራ መላቅጥ የሌለው መላ የሚያስጠፋ የኔ ፍቅር ብዙ የመንበርከክ ያህል አምላክ የሚያስቀና መላክ የሚያስከፋ። በጠዋት ያንተ ነህ ቀንም ማታም አንተው፣ ስትሄድ እያየሁኝ ያንተን ነገር አልተው፣ ልቤ መሽታከተው። ያውልህ ብቻዬን ፍቅርህን ታቅፌ፣ ለስንቱ ስታሰብ ለአንድ አንተኝ ሳልሞላ፣ ይኸው ቆም የቀረው ለሺ ሰው ተርፌ። እናመሰግናለን ማርቲ። ብዕርሽ ይባረክ፣ ባለሽበት እግዚአብሔር ይጠብቀሽ፣ ልጆችሽን ህይወትሽን ይባርክልሽ፣ ስራሽ ይባረክ። ውድ ተመልካቾቻችን፣ ሁላችንም ያዘንን ተጽናንተን፣ የወደቅን ተነስተን፣ ያለቀስን ተረጋግተን፣ ያዘንን ስቀን፣ ቀጣይ አለምን ቀጣይዋን ሀገራችንን በመልካም ቆንጆ በምንላትና እርስ በርስ በምንፈቃቀርበት ጎዳና ለእግዚአብሔር ይምራን። ለኢትዮጵያ ሰላሙን፣ ፍቅሩን፣ አንድነትን ያወርድልን። ሁላችንም ባለንበት እግዚአብሔር ሰላም ይብዛልን። እናመሰግናለን። ግጥሞን እንከታተል። ጥለት ሲመሳቀል አልቃሿን ጥሩልኝ፣ ጥሩልኝ አልቃሿን አዘግዝቃ ትምጣ። እንባዬን ላፍሰው ደረቴንም ልድቃ፣ ታሞግስ ሟቺቱን ታሞግስ እናቴን ሙሾታ ውርድ ታውጣ። እኔን ምን ይዋጠኝ እኔን ምን ይዋጠኝ እምዬን እያየው ፊቴ ተዘርግታ። እናቴ እማዬ ባቆ ለባብሳት እንዴት ብላ ሰምታ። ቀሚሴን አውልቁት ጆንያ ተቀዶ ቀሚስ አሰፉልኝ፣ ይኮስኩሰኝ እሱ ምን ሌላ ለማለኝ። ምቾት ምን ሊረባኝ ኩታስ ምን አባቱ። እምዬም ቀርታለች እናቴም ቀርታለች፣ ሁሉን ነገር ጥላ ፊቴ ተኝታለች። ቀሚሴን ጠላሁት ገፊ ነው ገፍቷታል፣ እንደ ተሰፋ ነው እናቴ የሞተች እምዬን ገሏታል። ሸማኔውን ጥሩት እሱ ነው አጥፊዋ፣ በችኩል እጆቹ የጥለቴን አርማ ያዘበራረቀ። ቃሌን ቸል ብሎ እሱ እንደፈቀደ ልብሴን ያረቀቀ። ቀሚሴን ቀሚሴን ወይኔ የአገር ልብሴን አረንጓዴ ቢጫ ቀይ አርጎ እንደ መስራት በቀይ ጀመረና እናቴን ገደላት። ገፋብኝ እናቴን የሸማኔው ጥለት ተመሰቃቀለ፣ የማልፈልገውን አይነት ጥለት ጣለ። ከአረንጓዴ ቢጫ ቀለሞቹ በፊት ቀይ ጥለት ቀደመ። እናቴን እናቴን ጥሩልኝ አልቃሿን ልቅሶ ታልቅስላት ሙሾ ይድመቅላት። አዘቅዝቅ ያለብስም ተዘቅዝቋል ልብሴ፣ በወጉ አልተሰፋም ያዘነው ቀሚሴ። አልቅሱ ለእናቴ ወንድሞቼን አርዱ፣ መርቃቸው ነበር ከሀገር ሲሰደዱ። ይኸው የአፏ ቃል ምርቃቷ ደርሶ በሰላም መጡላት ዛሬ ለሷ ልቅሶ። እንዳማሩ ናቸው እንደ ተኳኳሉ በጸሎቷ ምሽግ ከምንም ሳይጎሉ። ከኔ ይብሳሉ ሲንገበገቡላት እምዬን እናቴን ለእኔ አርገው ሲሉ ደረት ሲደቁላት። እኔ ውሻ ላለሁ እለብሳለሁ ብዬ የማኮራት መስሎኝ ለሞት ያበቃዋት እናቴን እናቴን ጥሩልኝ አልቃሿን የመረረ ለቅሶ ታስለቅስ መንደሩን። ዋይ ዋይ ይበል ሀገር ዋይ ዋይ ይበል ሁሉም ከለመደው ቦታ ዝቅ ይበል ባንዲራው። ያዘን ቀን ይታወጅ ሰው ሁሉ ይሰማው። እንኳን ለእናት ቀርቶ እንኳን ለእናት ቀርቶ ሳምንት አልቅሰናል እነንተና ሙተው። ጥሩት ሸማኔውን ምሬቴን እንዲያየው ሀገር ሙሉ ሲያለቅስ እሱ በሸመነው። ምናልባት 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 ቢሰማው እምዬን ሀገሬን።